የሱዳንና የግብጽ የተለያዩ የሚዲያ አውታሮች አሁንም ስለ ታላቁ ህዳሴ ግድብና ኢትዮጵያ የተለያዩ መረጃዎችን ይዘውተዋል። እኛም በዛሬው ጥንቅራችን የተለያዩ ዜናዎችን መርጠን አዘጋጅተንላችኋል። በመጀመሪያ የምንመለከተው ዘገባ የግብጹ አክበር ሊዮም ጋዜጣ ከሁለተኛው ዙር የህዳሴ ግድብ ውሃ ሙሊት ጋር በተያያዘ ኢትዮጵያ ምንም አይነት የተናጠል እርምጃ መውሰድ የለባትም ሲሉ አልሲሲ አስጠነቀቁ ሲል ይዞት የወጣውን ዘገባ ነው። የቀድሞው የግብጽ ውሃና መስኖ ሚኒስተር መሐመድ ነርሰዲን ከሀገሪቱ አንዱ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ የግብጹ ፕሬዚዳንት አብዱልፈታ አልሲሲ ኢትዮጵያ ከግብጽ ጋር ሳትስማማ ሙሊትን ለማከናወን ማሰቧ ችግር ይፈጥራል እንዳሉ መናገራቸውን አስነብቧል። ፕሬዚዳንቱ አልሲሲ ኢትዮጵያ የምትሞላው እያንዳንዱ ጠብታ ውሃ ከሰደ አሊ ግድብ እየተቀነሰ መሆኑ ይታወቅ ማለታቸውንም የቀድሞ የውሃና መስኖ ሚኒስተር ገልጿል ሲል ጋዜጣው አትቷል። አልሲሲ በመጨመርም ኢትዮጵያ በሁለተኛው ዙር የግድቡ ውሃ ሙሌት 13.5 ቢሊዮን ኪዩቢክ ሜትር ውሃ ሳይሆን 6 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነው የምሞላው ማለቷ የግብጽን አቋም ለማየት ነው ብለዋል ነው የተባለው። እንደ ጋዜጣው ዘገባ ከሆነ ኢትዮጵያ ወደ ሱዳንና ግብጽ አቋም ልትመለስ ይገባል ሲሉ መሐመድ ነርሰዲን ተናግሯል። ግብጾች በተለያዩ ጊዜያት እርስ በርስ የሚጣረሱ ሀሳቦችን የሚሰነዝሩ መሆኑ ይታወቃል። የአሁኑ ማስተያየት ከዛ ተለይቶ ሊወሰድ አይችልም። ሁለተኛው ዘገባ ደግሞ አሁንም የግብጹ ጋዜጣ አክበር አሊዮም የኢትዮጵያ ፍላጎት ግድባችንን እርቃኑን የቀረ ለማድረግ ነው ሲል ያተተበት ጽሑፍ ይሆናል። ጋዜጣው ይዞት የወጣው መረጃ የግብጽ የውሃ ሀብት ባለሙያ ናዲር ኑረዲን የኢትዮጵያ ፍላጎት የሰደን አለን ግድባችንን ባዶ እንዲቀር ማድረግ ነው ሲሉ ተናግሯል ብሏል። ባለሙያው እንደተናገሩት ከሆነ የታላቁ ህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ ተሞልቶ ሲጨርስ የግብጹ ሰደ አለን ግድብ ባዶውን የቆመ ያደርጓል ሲሉ ተናግሯል። ምሁሩ አያይዘውም ኢትዮጵያ ግድቡን በገንዘብ እጥረት ማጠናቀቅ ስላልቻለች የታሰበው 74 ቢሊዮን ኪዩቢክ ሜትር ውሃ ቀርቶ የህዳሴ ግድቡ 40 ቢሊዮን ኪዩቢክ ሜትር ውሃ ብቻ ሊሞላ ይገባል ብላ ግብጽ መደራደር አለባት ማለታቸውን ጽሑፉ አትቷል። አያይዞም ኢትዮጵያ 74 ቢሊዮን ኪዩቢክ ሜትር ውሃ አያስፈልጋትም፣ አሁን እየሄደች ያለበት መንገድ ግን ሱዳንና ግብጽን ለመጉዳት ነው በማለት ተናግረዋል ተብሏል። ምሁሩ በመጨረሻም ኢትዮጵያም ግድቡን በብቸኝነት ውሳኔ ለመምሏት ማቀዷ ከመጠባበቂያ ግድቧ ሰደን አለን እንድትጠቀም ግብጽ ትገደዳለች፣ ይህም ሀገሪቱን ይጎዳታል ሲሉ አብራርተዋል ተብሏል። አሁን ደግሞ የሱዳኑ ጋዜጣ የሆነው አልእንቲበሊያ የሱዳንን ጥቅም ለማስከበር ሁሉንም ህጋዊ እርምጃ እንወስዳለን ተባለ ሲል ለአንባቢዎቹ ያደረሰውን መረጃ እንመልከት። ጋዜጣው እንዳለው ይህንን ያስተላለፉት የሱዳኑ ጠቅላይ ሚኒስተር አብዱላ ሀምዶክ ናቸው። ይህንንም ያሉት የሱዳን የውጭ ጉዳይ ሚኒስተር፣ ደህንነት ሚኒስተርና የአገሪቱ የውሃና መስኖ ሚኒስተር የተለያዩ የሰሞኑ ስራዎችን ሪፖርት ባደረጉበት ወቅት ነው ተብሏል። አራቱ ከፍተኛ የሱዳን ባለስልጣናት ባደረጉት ስብሰባም የሱዳን ውጭ ጉዳይ ሚኒስተሯ ከሰሞኑ በእርሳቸው የተመራውን የምዕራብ አፍሪካ ሀገራት ጉብኝት ሁኔታ አብራርተዋል ሲል ጋዜጣው ይገልጻል። ጠቅላይ ሚኒስተር አብደላ ሀምዶክም ኢትዮጵያ በተናጠል ውሳኔ የህዳሴ ግድብን ሁለተኛ ሙሌት ለማድረግ ማሰቧ ሱዳን አትፈቅድም ሲሉ ተናግረዋል ተብሏል። አያይዘውም ሱዳን ጥቅሟን ለማስከበር ማንኛውንም ህጋዊ እርምጃ ትወስዳለች ያሉ ሲሆን፣ ሆኖም ሀገሪቱ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን መርህ አጥብቃ ትደግፋለች ሲል ጋዜጣው ዘግቧል። በመጨረሻም የግብጹ ጋዜጣ አልመሽሪ አሊዮም የኢትዮጵያ ህዳሴ ግድብን በመቃወም በካርቱም የሚገኘው የጣሊያን ኤምባሲ ፊት ለፊት ሰላማዊ ሰልፍ ሊደረግ ነው በማለት ይዞት የወጣውን መረጃ እንመልከት። ሰልፉ በመጪው ሰኞ ጁን 14 2021 ዓ.ም ለመካሄድ ታስቧል የተባለ ሲሆን በቀኑም የሚዲያ ሽፋን እንዲሰጡ ለተለያዩ የአገሪቱና የዓለም አቀፍ ሚዲያዎች ሱዳናውያን ምሁራን፣ ተጽዕኖ ፈጣሪ ግለሰቦች፣ አክቲቪስቶችና ሌሎች አካላት ጥሪ አቅርበዋል በማለት ጋዜጣው ገልጿል። ሰልፈኞቹም ጣሊያን ኤምባሲ በመሄድ የህዳሴ ግድብን በመገንባት ላይ የሚገኘው የጣሊያኑ ኮንትራክተር ሳሊኒ የግድቡን ስራ እንዲያቆም ለመጠየቅ ታቅዷል ሲል ተንትኗል። ከዚህ በፊትም የተለያዩ የሱዳንና የግብጽ ባለስልጣናት ሳሊኒን ለመክሰስ እንዳቀዱ ሲናገሩ ቆይቷል። ሆኖም አንድ ለትርፍ የተቋቋመ ድርጅትን ይህንን ስራ ያንን አትስራ ማለት በየትኛውም ዓለም አቀፍ ህግ ተቀባይነት ስለሌለው የአሁኑ ሰላማዊ ሰልፍም የሚዲያ ማሞቂያ ከመሆን በዘለለ ለውጥ አያመጣም ሲሉ ተንታኞች ይገልጻሉ።